እንደምን አመሻችሁ? አልሐምዱ ሊላህ እኔ ደህና ነኝ። ፈሊላህ አልሐምዱ ወልሚና። ያው ዛሬም የአምላካችን የአላህ ፍቃዱ ሆኖ አልሐያት ባዕድ አልመውት ከሞት በኋላ ስላለው ህይወት ወይም ስለ አኼራው ዓለም ሶስተኛ ክፍል ላይ ደርሰናል። አልሐምዱ ሊላህ የዛሬው ሶስተኛ ክፍላችን እጅግ በጣም ወሳኝ የሆነ ርዕስ ነው። ባሳለፍናቸው ሁለት ክፍሎች ላይ በአኼራ ማመን በኢስላም ያለው ደረጃ ከስድስቱ የእምነት ማዕዘናት ራሱን የቻለ አንድ ማዕዘን ወይም ሩክን እንደሆነ፣ ቁርአን በአኼራ ማመንን አስመልክቶ የሰጠው አጽንኦት ምን ይመስላል የሚለውን ነገር፣ በአኼራ ማመን የሚያስከትላቸው ፍሬዎች ምን ምን እንደሆኑ፣ ሞት የሚባለው ነገር ምን እንደሆነ፣ በርዘኽ ወይም የግርዶ ዓለም የቀብር ህይወት ምን ይመስላል የሚለውን በሁለት ክፍሎች ተመልክተን ነበር ማለት ነው። ዛሬ ሶስተኛውን ክፍል አላህ ፍቃዱ ከሆነ የምንጀምረው መቀስቀስ ከሚለው አልባዕፍ፣ ከሞት በኋላ መነሳት ወይም መቀስቀስ ወሳኝ አጀንዳ ነው። ብዙ ሰዎች ጥርጣሬ ያለባቸው ማን ሄዶ አየው በማለትም ጥያቄ ይጠይቃሉ። የሞተ ሰው ሲነሳ በአይናቸው ስላላዩ ከሞት በኋላ ዳግም እንዴት ነው የምንቀሰቀሰው? መቃብር ዓለም ገብተን አጥንታችንና ስጋችን ወደ አፈርነት ተቀይሮ ከበሰበስን በኋላ ዳግም እንዴት ልንነሳ እንችላለን? አንዳንዱም ግጥም ይገጥምለታል፣ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይላሉ። እውነት ይሄ አኼራ የሚባለው ዓለም በውስጡ ጀነትና ጀሃነም አለ ወይም የለም የሚለው ነገር እንዳለ ሆኖ ቢያንስ ካለ እንኳን መልካም መስራት ይጠቅማል አይነት ሀሳብ ነው። እስቲ ኢስላም በዚህ ጉዳይ ላይ የሚሰጠው አጽንኦት ምንድን ነው? ሁላችንም እንደምናውቀው ለቀልድ አልተፈጠርንም። ለቁም ነገር ነው የተፈጠርነው። ለዓላማ ነው ጌታ አላህ ያዘጋጀን። ህይወት ማለት ይህ ምድራዊ ህይወት ብቻ አይደለም። ከሞትን በኋላ አፈር ሁነን በስብሰን የምንቀርበት አይደለም። ወደ አላህ መመለሳችን አይቀርም። ከቁርአን ለመጨረሻ ጊዜ የወረደው አየት ሱረቱል በቀራ ቁጥር 281 ጌታችን እንደነገረን በዚህ አየት ላይ አዑዙ ቢላሂ ሚነሽ ሸይጣኒ ረጂም ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ በውስጡም ሁላችሁም ወደ አላህ የምትመለሱበት የሆነውን ቀን ፍሩ ተጠንቀቁ ይላል። ሁላችንም ወደ ጌታ አላህ ዳግም ሕያው ሆነን እንመለሳለን። ይሄን ቀን ፍሩ፣ ይሄን ቀን ተጠንቀቁ። ثመ ትወፋ ኩሉ ነፍሲን ማ ከሰበት፣ ከዛም እያንዳንዲቷ ነፍስ በሠራችው ሥራ ልክ ዋጋዋ ተሞልቶ ይሰጣታል። ወሁም ላ ዩዝለሙን፣ እነርሱም የማይበደሉ ይሆናሉ ይላል ጌታ አላህ። ስለዚህ ወደ አላህ መመለሳችን በፍጹም የማይቀር ነገር ነው ማለት ምንም ለጥርጣሬ በር የሚከፍት ጉዳይም አይደለም። በሌላም ስፍራ በሱረቱል ሙእሚኑን 23ኛው ሱራ አንቀጽ 115 ላይ አፈሐሲብቱም አነማ ኸለቅናኩም ዐበታ፣ እኔ እናንተን ለቀልድና ለጨዋታ እንደፈጠርኳችሁ ታስባላችሁ ወይ ይላል። ወአነኩም ኢለይና ላ ቱርጀዑን፣ ከሞት በኋላስ ወደ እኔ የማትመለሱ መሆናችሁን ትገምታላችሁ ወይ ይላል። አላህ ለቀልድ ለጨዋታ አልፈጠረንም። ከሞት በኋላ ወደ እሱ ዳግም ላይመልሰን ምድራዊ ሕይወትን ብቻ አልሰጠንም። ይህንን ስለ አላህ የምናስብ ከሆነ ፈተዓላ አላሁ አልመሊኩ አልሐቅ፣ እውነተኛ ንጉሥ የሆነው አላህ እናንተ ከምታስቡት ከምትገምቱት ነገር ጥራት ተገባው። ላ ኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ረቡል ዓርሽ አልከሪም፣ የውቡና የሚያምረው የዓርሽ ጌታ ባለቤት ነው ይላል። ስለዚህ ከሞት በኋላ ዳግም መቀስቀሳችን፣ ወደ አላህ መመለሳችን ምንም ቅሮት የሌለው ጉዳይ ነው። ያ ከመሆኑ ጋር የተጠራጠሩ ሰዎች በእምነታቸው እንዲጸኑ፣ የካዱ ሰዎችም እንዲያምኑ ወይም ማስረጃ እንዲቆምባቸው ቁርአን ከሞት በኋላ ሕይወት አለ ብሎ ሲነግረን፣ የሞቱ ሰዎች ከመቃብር ዓለም ዳግም እንደሚቀሰቀሱ ሲያስተምረን፣ እስኪ የሚሰጣቸው አመክንዮ
ምክንያታዊነት ምን ምንድን ናቸው ሚለውን አላህ ከፈቀደ ዛሬ እንመለከታለን። ለጥቂት ማለት ጥቂት ምሳሌዎችን ወይም 7-8 መንገዶችን እንደ ማስረጃ እናያለን። ቅዱስ ቁርአን የሞቱ ሰዎች ከምድር አፈር ዳግም እንደሚነሱ ሕያው ሆነው ከመቃብራቸው እንደሚወጡ ከሚሰጣቸው ማረጋገጫዎች አንዱ የትላንቱን አፈጣጠራችንን መሰረት በማድረግ አላህ የበሰበሱ አጥንቶችን ወደ አፈርነት የተቀየሩ ስጋዎችን ዳግም ሕይወትን በመዝራት ወደ ነበሩበት መልሶ ሙታንን ከመቃብር እንደሚያወጣ ከሚሰጠው ማረጋገጫ አንዱ የትላንት አፈጣጠራችን። ትላንት ከእናታችን ማህፀን ሀ ብሎ ሲጀምረን እኛን ሲፈጥረን ካልነበርንበት ዓለም በጥበቡና በችሎታው ከዛ ደካማ ፈሳሽ ከስፐርም ሴል እኛን መፍጠርና መጀመር የቻለ ጌታ ዛሬ ካለንበት መቃብር ላይ መቀስቀስ አያቀተውም ነው የሚለው። የትላንቱ ማንነታችን የመጀመሪያው አፈጣጠራችን ኋላ ለመመለሳችን በቂ ማስረጃ ነው። ይሄ አንደኛው ቅዱስ ቁርአን የሚጠቀመው መንገድ። ቁርአን ምን ይላል? በሱረቱ ኢስራ ማዕራፍ 17 ከአንቀጽ እስከ 49 እስከ 52 ባለው ላይ ስለ ከሃዲያን ሲናገር وقالوا كهديانم اندي حالو الى حسابچو كني غار يهون كومنتون توتنا اذا كنا عظاما ورفاتا انيا اونت يبسبسو اطنتوچ كهون بهالا ائنا لمبعوثون خلقا جديدا اديس فطرت هونن اون يمنكسكسنن اندي قالو الى الله يهي كهديان نغغر يي عينت منت اللهچو اطنتوچ كهونن የበሰበሱ ከሆነን በኋላ ዳግም አዲስ ፍጥረት ሆነን ሕያው ሆነን የምንቀሰቀስነን ወይ አሉ። በአግራሞት ማለት ነው። ይሄ በፍጹም ሊሆን የማይችል ከእውነት የራቀ ሐሰት ነው ብለው እየተናገሩ ነው ማለት ነው። ታዲያ ጌታችንም ምን አላቸው? قل كونوا حجارة او حديدا አይደለም የበሰበሰ አጥንት ይቅርና ለምን ድንጋይ ወይንም ብረትን አትሆኑም በላቸው። ከፈለጋችሁ ድንጋይን ሆኑ ወደ ድንጋይ ተቀየሩ ወይም ብርሃንን ሆኑ አው خلقا مما يكبر في صدوركم ወይም በልቦናችሁ እጅግ በጣም የሚከብድ ዳግም ወደ ህይወት ለመመለስ አይቻልም የሚያስብል የሆነን አይነት ፍጥረት እስኪ ሆኑ ተቀየሩ በላቸው። فسيقولون من يعيدنا የዛኔ ምን ይላሉ? ታዲያ ማን ነው የሚመልሰን? ዳግም ወደ ህይወት ነፍስን በመዝራት ትላንት ወደ ነበርንበት ሰዋዊ ማንነታችን ማን ይመልሰናል አሉ። قل الذي فطركم اول مره ያ መጀመሪያ ከኢምንት ያስገኛችሁ ከኢምንት ከባዶነት የፈጠራችሁ አሁን ካላችሁበት ሁኔታ ወደ አፈርም ተቀየሩ ድንጋይም ሆኑ ወይም ብረት ወይም በልቦቻችሁ እጅግ የከበደ ነገርን ሆኑ እሱ ይመልሳችኋል በላቸው። فسينغدون اليك رؤوسهم راسوچاچون زق ادرگو ودانت ويقولون متاهو قنو تادا مچي نو بمالتم يطيقوال قل عسى ان يكون قريبا اجج بتام قرب ليهون يكجلال بلاچو ايه يمتتقطروت قطرو اخيرا نغ نو قرب نو بلا نغراچو يوم يدعوكم نو كمقابر عالم وطو بلو يزاني بزا كن بميطراچو غزي فتستجيبون بحمده عندهم السن كما مسغن غرا لطريو يشيطان ملاش ستاچو كمقابر عالم توطالاچو ايقرم وتظنون ان لبثتم الا قليلا بدنيا بمذر عالم لايم تقيتن قنات انجي منم اندالقوياچو تاسبالاچو انذا كله امتات انذا كله كفله زمانات እኔ በአንድ ቃል ብቻ ከመቃብር ዓለም በማወጣችሁ ጊዜ ዱንያ ላይ የቆየነው ጥቂትን ቀን እንጂ ሌላ አይደለም ትላላችሁ መመለሳችሁ አይቀርም ነው የሚለው። በሌላም ቦታ አሁንም ጌታችን አላህ ይህንን የመጀመሪያው አፈጣጠራችን ኋላ ከመቃብር ዓለም ለመነሳታችን እንደ ማስረጃ ሲጠቀም እናገኛለን። ሱረቱ ያሲን ማዕራፍ 36 አንቀጽ 77 እስከ 79 ባለው ላይ አወለም ይራል ኢንሳን ኢላል ጌታ አላህ የሰው ልጅ አይመለከተም እንዴ አያስተውልምን
أنا خلقناه من نطفة እኛ እሱን ከፍትወት ጠብታ የፈጠርነው መሆናችንን አይረዳም እንዴ? ካልነበረበት ዓለም ከዝልግልግ ፈሳሽ ከስፐርም ሴል ከፍትወት ጠብታ ፈጠርነው እሱ ግን ፈኢዛ ሁወ ኸሲሙ ሙቢን ወዲያውኑ ግልጽ ተከራካሪ ይሆናል። ትንሣኤም በመካድ ከሞት በኋላ ሕይወት የለም ይላል። ትላንት ከየት እንደመጣ ማን እንዳስገኘው በመርሳት ነገ ግን ከመቃብር ዓለም መቀስቀሱን ይክዳል። وضرب لنا مثلا شراش لنيا متانا كمكابر عالم من دم الناس نسا مسالي انت تك ميلا وليد بن المغيرة نبياتنا عليه الصلاة والسلام زند يبسبس انت بأجيزو يمتا اندي يفرفرو مالتنا محمد هوي اهننا الله كمكابر عالم ياس نسا والبلا متموقتو ايالا مسالي ياد الرقا اني متانا كمكابر عالم من دم الناس نسا በዚህ ተጠቀመ ወነሲየ ኸልቀህ የትላንት አፈጣጠሩ ከምን እንደመጣ ዘነጋ ቃለ መን ዩሕይ ልዒዛመ ወህየ ረሚም አጥንቶች ከበሰበሱ አፈር ከሆኑ በኋላ ማን ነው ዳግም ከመቃብር ዓለም የሚቀሰቅሳቸው በማለትም በአግራሞት ተናገረ ቁል ለዚህ ሰው በለው ይላል ምንድን ነበር መልሱ ዩሕይሃ ለዚ አንሻአሃ አወለ መሩ يا مجمّريا كإمنت ياسجنيات كالنبّرت شبّت ألم يفترات الله السنة ويتشني بسبّسك أنت داقم يميك أسك ساعات الله يا ويا درقات وهو بكل خلق عليم السبب فترة ألم قدّي هلو عواكي يهون جيتانو كالله ليسور لششقنا ليعملت يميشل عندم فترة يلمنو هلو لفتره السنة هنا هلا ሁሉንም የሚያውቅ እሱ ብቻ ነው። ተጨማሪ ሶስተኛ ማስረጃ ሱረቱል ቂያማ ቁጥር 36 እስከ 40 በመዕራፍ 75 ሱረቱል ቂያማ ከ36 እስከ 40 ባለው ላይ ጌታችን ምን ይላል? አያህሰቡል ኢንሳን ይላል። ይህ ከሃዲ የሆነው ሰው ያስባል እንዴ? ይገምታል እንዴ? አለ ምን አንዩተረከ ሱዳ ዝም ብሎ በልቅ መተውን አለ። ህግና ስርዓት ሳይበጅለት ይሄን አድርግ ዋጅብ ነው፣ ይሄን ደግሞ አትቅረብ ሐራም ነው፣ ከሞት በኋላ ደግሞ ወደ ጌታህ ትመለሳለህ፣ ጌታህ ይተሳሰብሃል፣ ለስራህ ዋጋን ተመጣጣኝ ዋጋን ይከፍልሃል ተብሎ ሳይመረመር በልቅ ዝም ብሎ መተውን ያስባል? እንደዛ ከሆነም ያስበው የትላንት አፈጣጠሩን መመልከት ስላለበት አለም የኩኑ ጥፈተን ሚመንይን ዩምና ምን ነው ትላንት ጌታው ሲፈጥረው በማህፀን ውስጥ የሚፈሰስ የሆነ የፍትወት ጠብታ አልነበረም ወይ ይላል። ትላንት ከየት ነው የመጣው? የዘር ፈሳሽ ነበር፣ በእናቱ ማህፀን ውስጥ የሚፈሰስ የሆነ የፍትወት ጠብታ ነበር። ثم كان علقا ከዛም የረጋ ደም ሆነ فخلق فسوى አላህም ፍጥረቱን አስተካክሎ ፈጠረው ሰው አድርጎም አስተካከለው ይላል። فجعل منه الزوجين الذكر والأنثى كذيه يفتو التبتان ولت تندوشن وندنا سيتا درقو الله يفترو أليس ذلك تادا يهنن ما درق يشال الله كزر فساش كسفر مسيل بنات ما هسان يمي فساس كوهن زلقلق وها وندنا سيتن مفتر يشال الله أيضا لمندي بقادر على أن يحيي الموتى ሙታንን ከመቃብር ዓለም በማስነሳት ቻይ አይደለም ወይ ይላል። በላ ነው ምላሻችን፣ እንዴታ ይችላል እንጂ የኛ ጌታ። ይሄ የመጀመሪያው ቅዱስ ቁርአን ከሞት በኋላ ህይወት እንዳለ ያስተማረበት መንገድ ነው። ስለዚህ የሞቱ ሰዎች አጥንታቸው ስጋቸው የበሰበሰ ወደ አፈር የተቀየሩ እንዴት ሆነው ነው ዳግም ወደ ህይወት የሚመጡት ካልን መጀመሪያ ካልነበሩበት ዓለም እነሱን መፍጠርና ማስገኘት የቻለ አላህ አሁን ካሉበት መቃብር ላይ ሕያው አድርጎ መቀስቀስ በፍጹም አይከብደውም ነው። እውነት እናንተ እንደምታስቡት ለአላህ የሚከብደው ቢሆን ኖሮ የመጀመሪያው መፍጠር ነበር ሊከብደው የሚገባው። ምንም ከሌለ ነገር በራሱ እውቀት፣ በራሱ ጥበብ፣ በራሱ ችሎታ መፍጠርና ማስገኘት ከቻለ እንዴት ነው ከመቃብር ዓለም መቀስቀስ የሚከብደው? ሎጂክ ከሆነ መክበድ የነበረበት የመጀመሪያው። ሳይከብደውና ሳይቸግረው ምንም ከሌለንበት ከባዶነት ዓለም አይደል እንደ ያመጣን?
هل أتى على الإنسان حين من الدهر لم يكن شيئا مذكورا. የሰው ልጅ ምንም ያልተወሳ ምንም ህልውና የሌለው ሆኖ ከክፍለ ዘመናት ስንት ዘመን አልፏል እኮ ነው ያለው ሰው ያልነበረበት ሰው የሚባል ፍጥረት በዚህ ምድር ላይ ሳይኖር ስንትና ስንት ዘመናት ግን አልፈዋል ይላል በነዛ ሁሉ ዘመን ሰው የሚባል ፍጥረት አልነበረም አላህ አደምን ነው የመጀመሪያ ሰው አድርጎ የፈጠረው ታዲያ ምንም ከሌለበት ዓለም ሰውን መፍጠር የቻለ አላህ ካለበት መቃብር እንዴት መቀስቀስ ይከብደዋል በፍጹም ይሄ ስህተት ነው አመለካከቱ ሐዲሱ القدسي ላይም እንደዚሁ አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ሲናገሩ قال الله عز وجل ክብሩ ከፍ ያለው የላቀው አላህ እንዲህ አለ ምን አለ ጌታችን ከዘበኒ ኢብኑ አደም ወለም የኩል ለሁ ذلك ወሸተመኒ ወለም የኩል ለሁ ذلك የአደም ልጅ እኔን አስተባበለኝ አስዋሸኝ ማስተባበሉ ለርሱ ባልተገባው ነበር የአደም ልጅ እኔን ሰደበኝ መሳደቡ ባልተገባው ነበር ከዛም ማስዋሸቱ ምን እንደሆነ ሲገልጽ ምን አለ አማ ተክዚቡሁ ኢያየ እኔን ማስዋሸቱ እኔን ማስተባበሉ ፈቀውሉሁ ለን ዩዒደኒ ከማ በደአኒ ጌታዬ እንደጀመረኝ እንደፈጠረኝ ኋላ ላይ ከመቃብር ዓለም ዳግም በመቀስቀስ አይመልሰኝም ብሎ መናገሩ ነው አለ እኔ በነቢያት አንደበት ባወረድኳቸው መለኮታዊ መጽሐፍት በቃሌ በኩል እቀሰቅሳለሁ ወደ እኔም መልሳለሁ እተሳሰብህና ለሥራህ ተመጣጣኝ የሆነ ዋጋን እከፍልሃለሁ እያልኩኝ አንተ ግን ኢንሂየ ኢላ ሐያቱነ ዱንያ ነሙቱ ወነሕያ ወማ ዩህሊኩና ኢላ ደህር ሕይወት ማለት እቺው ምድራዊ ሕይወታችን ነች ሕያው እንደሆንን እንሞታለን ዘመን እንዳመጣን ዘመን እንጂ ሌላ አያጠፋንም መቀስቀስ የሚባል ነገር የለም ስትል እኔን ውሸታም ያስባልከኝ ነው አለ ከዛም እውነተኛ ውሸታሙ ማን እንደሆነ ሲናገር وليس اول الخلق علي باهون من اعادته አለ ያ የመጀመሪያው መፍጠር እሱን ካልነበረበት ዓለም ማስገኘት ኋላ ላይ ከመቃብር ዓለም ከመቀስቀስ ለኔ የሚቀላል ነበርም አለ ጉዳዩ ይክበድ ቢባል ኖሮ ሊከብደኝ የሚገባው የመጀመሪያው መፍጠር ነው ምክንያቱም ካልነበርክበት ዓለም ከሌለህበት ቦታ ሳስገኘ ምንም ካልከበደኝ እንዴት ነው አሁን ካለህበት መቃብር ውስጥ አንተን መቀስቀስ የሚከብደኝ የሚከብድ ቢሆን ኖሮ የመጀመሪያው ነበር የሚከብደኛል ግን ሳይከብደኝ ምንም ሳያቅተኝ ከሌለህበት ዓለም አመጣሁ በችሎታዬ ፈጠርኩ አሁን ደግሞ ካለህበት መቃብር እንዴት አንተን መቀስቀስ ይከብደኛል ስለዚህ አይከብደኝም ውሸታሙም አንተ ከሃዲ የሆንከው የሰው ልጅ ነህ እያለ እውነት ነው በእጃችን የሌለ ሳንቲም በእጃችን የሌለ ብር ለማግኘትና እጃችን ላይ ለማስገባት ብዙ እንለፋለን እጃችን ከገባ በኋላ ግን ያንን ብር በተናችሁ ልቀሙት ብንባል ብሩን ለመልቀም ለማግኘት የለፋነውን ያህል ያስለፋናል እንዴ አያስለፋንም ለምን እጃችን ገብቷላ ማግኘቱ ነው የሚያለፈው ታዲያ አላህ እኛን መፍጠሩ ካልከበደው እኛን መፍጠሩ ካላቃተው ካለንበት መቃብር መቀስቀሱ ምንድነው የሚከብደው ስለዚህ ምንም ጥርጥር ሊገባን አይገባም ቂያማ መኖሩን አላህ በዚህ ሎጂክ ይነግረናል ማለት ይሄ አንደኛው መንገድ ነው የተግባባን ይመስለኛል መልእክቱም ለእናንተ ግልጽ ነው ጥሩ ሁለተኛውስ ሌላ የሚጠቀመው ቅዱስ ቁርአን ከሞት በኋላ ህይወት መኖሩን ሙታንን አላህ እንደሚቀሰቅስ ይህ ተግባር ደግሞ ምንም ጥርጥር እንደሌለበት በምንድን ነው የሚጠቀመው ሎጂክ ሲባል ትላልቅ ፍጥረታትን እንደ ምሳሌ በመውሰድ ጌታ አላህ ከሰው እጅግ የከበዱ ከሰው የበለጡ ትላልቅ ፍጥረታትን መፍጠሩን እንደ ምሳሌ ይጠቀምና እነዚህን ትላልቅ ፍጥረታት መፍጠርና ማስገኘት የቻለ አላህ እንዴት ትንሿን ፍጥረት ወይም ሰውን ከመቃብር ዓለም ዳግም መቀስቀስና ማስገኘት እንዴት ይከብደዋል ይላል ቂያሱን አውለውይ ነው ትልቁን ምሳሌ ተጠቅሞ በትንሹ ቂያስ ይጠቀማል ይሄ ሁለተኛው ቁርአን ከሞት በኋላ ህይወት መኖሩን የሚያሳምንበት መንገድ ነው የቱ ጋር ከተባለ አሁንም ያ 3 3 ምሳሌ ነው ምናየው ሱረቱል ኢስራ ቁጥር 99 ላይ ጌታችን በመዕራፍ 17 ሱረቱል ኢስራ ቁጥር 99 ላይ ምን ይላል አወለም የራው ይላል አይመለከቱም እንዴ አያስተውሉምን
أن الله الذي خلق السماوات والأرض الله مالت يا سمعتنا مدرن يفطر جيتا مهونون على تادا سمعتنا مدرن يفطر جيتا قادر على أن يخلق مثلهم ينسون أمسايا داقم بمفتر كمكابر بمكسكس شاي مهونون أي ردو من دي إلى الله وجعل لهم أجل لا ريب فيه من امتر الطريق اللبت ودك يام كان يمي ملا سبت الله كان وسن ولا جوال فأبى الظالمون إلا كفورا كهديان بدل أن يشكن كهدة ننجي أمنة نبيال ويلا سمعنا مدرن يفتر وجيتا الله مهونون بياستن التنورو ينسون أمسايا داقم بمفتر كمكابر عالم مكسكسولاي بل تترات نبر ምክንያቱም ሰማይና ምድር ከኛ አንጻር ምንና ምንድነ እናወዳድር እኔ ለመሬት ስንት ስንተኛዋ ነኝ እስቲ አይደለም በነፍስ ወከፍ ጁምለተን በጠቅላላ እንኳን በዚህ በመድራችን ላይ 7 ቢሊዮን ሰዎች ይኖራሉ ነው የሚባል እነዚህ 7 ቢሊዮን ሰዎች ደግሞ የሚኖሩት በመሬት አንድ ሶስተኛ ላይ ነው እየተባለ ያለው ለምን ማን ነው በመሬት አንድ አራተኛ ሩቧ ላይ ሶስት አራተኛው ራሱ በውሃ ተሸፍኗል እየተባለ ነው አሃ 7 ቢሊዮን ህዝብ ራሱ በመሬት ሩብ ክልል ነው የሚኖረው ሩቧንም እኮ ሰፍቶታል ገና መች ሞላትና 7 ቢሊዮን ህዝብ ለመሬት በሩቧ ላይ ብቻ የሚኖር ከሆነ አንተ በነፍስ ወከፍ ለመሬት ስንት ስንተኛው አለ 7 ቢሊዮንን ህዝብ የተሸከመች መሬት መፍጠር የቻለ አላህ أنت كسبات بليون واندو يهون كون سو انديت نو كمقابر مكسكس مياقتو تلك النجر مثالي يا درجه سلات النشو ينكرن سماينا مدرن فطره سماين كلاچن طارا ادرجه مدرن انطفنا انيان اندتشكمن ادرجه اه يهنن مسرات يشال جيتا انت 100 كيلو مات مزنون سو كمقابر عالم داغم انتن بمفطر انتن امسايحن بماسغنيت እንዴት ይከብደዋል ተብሎ ሎጂክ ይሆናል ነው የሚለው ተጨማሪ በሌላም ስፍራ ሱራቱ ጋፊር ቁጥር 57 እንዲህ ይላል ጌታችን በመዕራፍ 40 ሱራቱ ጋፊር አንቀጽ 57 ላይ ለخلق السماوات والارض ይላል ሰማያትና ምድርን መፍጠር አክበሩ من خلق الناس ሰውን ከመፍጠር ይልቅ እጅግ የከበዱ ናቸው ይላል ለጌታ አላህ ምንም የሚያቀተው ነገር ባይኖርም سماين نامدر مفتر سوون كمفتر بلاي تالاك يهونو فطرتنا اتشو ولكن أكثر الناس لا يعلمون كسووش بزوتشو جن إهنونة تاير ردو منو منو تادا نيا ماننن نانو بتنسا ايام من نكدو سورة الأحقاف قطر سلاسة سوستم جيتاتشن اندي هلنا بمعرف 46 سورة الأحقاف قطر سلاسة سوست أولم يروا أهنم ما يملكتهم أستولون من دي أن الله الذي خلق السماوات والأرض الله مالت يا سماعتنا مدرن مفتريش على جيتا مهون ولم يعي بخلقهن أن السنن قاب مفترون من امدكام يالتسماو جيتا بقادر على أن يحيي الموتى متانن كمكابرات شو بمكسكس هياو بمادرك شاي مهون ألتردون من ديلا بلا انديتا سما شاينو إنه على كل شيء قدير الله بهلو نقر چاية هنا جيتان والا سمعيننا مدرن مفتر يچال الله إنيان كمكابر عالم مكسكسو أي كبدوم سمعيننا مدر كنيا اجيك بزو قزي اتفدر بيبلتو قزو فطرات وشناتشو النزيهن قزو فطراتاتن منم ساي كبدو ساياقتو مسرات يچال الله أنتن تنشي فطرات انديت كمكابر أي كسكسهن بزيه ملك نو أهونم قيام يمي بالو عالم يوم القيامة منورون إسلام يمي استمر زنبلا أمن كام من كتدنا الله كالام من كدمو يفرد بحال بچاد الله اند التامن لوجيكالي هونو من قدو چنو ميامتو مكس كس منورون بزيه من قدي نگرنا اند متو كيلو غرام يمي بزنن برت بهولت جو يزو اند زي ودلاي سيانسا يا ياتشو تنسو متو كيلو غرام منم سايكب دو ودلاي انسا بولتن يازور 50 كيلو غرام سيانا سالو يتبلاچو بتتطيقو 50 انكو اني انجا ليكبدو يچلال تلالاچو اندي
ሁለታም ሰዎችን ነው መጀመሪያ አንስቶ እኮ ያሳየው 100 ኪሎ ግራምን ነው። ከዛ ያነሰው እንዴት ይከብደዋል ይባላል። ወሊላሂ المثل الاعلى ታዲያ ሰማይና ምድርን መፍጠር የቻለ አላህ እንዴት ነው እኛን ደቃቃ ፍጥረቶች ከመቃብር ዓለም በመቀስቀሱ ረገድ ምንጠራጠረው? ይህንንም ቁርአን ሁለተኛ ሎጂክ አድርጎ ያቀርበዋል ማለት ነው። ይሄም ግልጽ ይመስለኛል። ከሞት በኋላ ዳግም መቀስቀስ መኖሩን ለማመን ፍጹም አሳማኝ የሆነ አካሄድ ነው። ሶስተኛ፣ ሌላው ቅዱስ ቁርአን ሙታን እንደሚቀሰቀሱ ከሞት በኋላ ዳግም ህይወት እንዳለ ከሚያሳምንበት መንገድ ሶስተኛው የምድርን ህያውነት በመጠቆም መሬት ትሞታለች፣ ህያው ትሆናለች። የመሬት መሞት በምንድን ነው? ዝናብ ያጣች ጊዜ ነው። ውሃ ያላገኘች ጊዜ ነው። ትሰነጣጠቃለች፣ አረንጓዴዎቿ ይረግፋሉ። መሬት ምን ትሆናለች? ሞተች ትባላለች። ዝናብ የመጣ ጊዜ ግን ወዲያውኑ መላወስና መነፋፋት ትጀምራለች። ውበት ካለው ጎሳ ከየአይነቱ ማብቀል ትጀምራለች። በዝናብ አማካኝነት የሞተችን መሬት ሕያው ያደረገ ጌታ ልክ እንደዚሁ እኛንም ከመቃብር ዓለም ሕያው ያደርገናል ብሎ ኢስላም ያስተምረናል። ለዚህም የተወሰኑ ምሳሌዎችን እናያለን። ቁርአን በሱረቱ አልዕራፍ ምዕራፍ 7 ቁጥር 57 እንዲህ ይላል። ሐሳባችሁ ከኔ ጋር ይሁን። ሰባተኛ ሱራ ሱረቱ አልዕራፍ ቁጥር 57 ላይ وهو الذي يرسل الرياح بشرا بين يدي رحمته ይላል። አላህ ማለት ንፋስን ከራህመቱ ወይም ከዝናብ በፊት ብስራት ነጋሪ አድርጎ የሚልክ ጌታ ነው ይላል። ራህመቱን ለኛ ከመግለጹ ዝናቡን ከማውረዱ በፊት ንፋሶችን ብስራት ነጋሪ አድርጎ ይልካል። ልክ ሊዘንብ ነው እንደምንለው ማለት ነው። ከዛስ حتى اذا اقلت سحابا ዳመናንም በተሸከመች ጊዜ سقناه لبلد ميت موت ወደ ሆነ ሀገር እንነዳዋለን አለ ዝናቡን ወደ ሞተች መሬት። فانزلنا به الماء በሱም ሰበብ ውሃን ወይም ዝናብን እናወርድለታለን። فاخرجنا به من كل الثمرات ከየፍራፍሬው ከአይነታ ሁሉ ከመሬት እናበቅላለን። كذلك نخرج الموتى ልክ እንደዚሁ ሙታንንም ከመቃብር እንቀሰቅሳለን አለ። እንደዚሁ ትነሳላችሁ لعلكم تذكرون ትገሰጹ ዘንዳ ይላል። በሌላም ስፍራ እንደዚሁ ሱረቱል ሐጅ ከስድስት እስከ ሰባት በማዕራፍ 22 ሱረቱል ሐጅ ከቁጥር 6 እስከ 7 وترى الارض هامده ምድርን የተሰነጠቀች የሞተች ሆና ታያታለህ ይላል። ከዛስ فاذا انزلنا عليها الماء ወዲያውኑ ከበላይ ውሃን ወይም ዝናብን ስናወርድባት اهتزت ትላወሳለች وربت تنفافالج وانبتت من كل زوج بهيج وبت كالو غوسا كله ما بقل تجمرالج ذلك يهم يلال منن يتقمنال بان الله هو الحق الله سو منورو يترغاغط اونتنيا املاك مهونونا وانه يحيي الموتى متانن كمقابر عالم يميكسكس يمياسنسا مهونو نو وانه على كل شيء قدير بهلم نجر لاي تشاي يهونا املاك نو مدرن بزيه مثالي نو مي نجر بليلام بوتا اندزيو سوره فصلت قطر 39 معرف 41 سوره فصلت قطر 39 لاي ومن اياته كتامراتوچو كملكتوچو مكاكل أنك ترى الأرض أنت مدرن من ملكته نو إلى الجيت الله مريت انت آيات الله أشي خاشعة يتسنتكتش يدركتش هنا فإذا أنزلنا عليها الماء ودعونو بسو علي زنابن بمن نور دبات كزي اهتزت تلا وصالج وربت تنففالج وأنبتت من كل زوج بهيج وربت تنففالج إن الذي أحياها ታዳ ያ ጌታ ምድርን በዚህ መልኩ ሕያው ያደረጋት ለሙሕይ ለመውታ ሙታንንም ከመቃብር በማስነሳት ቻይ ነው። ኢነሁ አላ ኩል ሸይኢን ቀዲር እሱ በሁሉም ነገር ላይ ቻይ ጌታ ነው ይላል። ይሄ ሶስተኛ ምሳሌ ነው። የተሰነጣጠቀች መሬት አረንጓዴዎቿ የረገፉ ዝናብ ባገኘች ጊዜ
ወዲያውኑ መነፋፋት ውበት ካለው ጎሳ ሁሉ ማብቀል ትጀምራለች። እባካችሁ እህቶች ትምህርቴን እየተከታተላችሁ አይመስለኝም። ከትምህርቱ ይልቅ እንደውም ረብሻ የምትወዱ ትመስላላችሁ አንዳንዶቻችሁ። መልስ መመላለሱን ትታችሁ ስክሪኑን ከግራ ወደ ቀኝ አዙሩትና ጽሑፍ ሳትመለከቱ ትምህርቱን ተከታተሉ። ሌሎቹስ ሌላ ናቸው። ለምን እንደተፈጠሩ የማያውቁ በመሆኑ እዘኑላቸው። እናንተ ግን ትምህርቱን ተከታተሉ። መርሃባ። አራተኛ ምሳሌ። ሌላው አራተኛ ቅዱስ ቁርአን ከሞት በኋላ ዳግም ሕይወት መኖሩን፣ ሙታን ከመቃብር ዓለም እንደሚቀሰቀሱ ማረጋገጫው ምንድን ነው ከተባለ አራተኛው ምሳሌ እንቅልፍ ነው። እንቅልፍ ምሳሌ ነው። እንቅልፍ በሚይዘንና በምንተኛ ሰዓት ምን ሆነናል ማለት ነው? ሙተናል ማለት። አነውሙ አኹል መውት። እንቅልፍ የሞት ታናሽ ወንድሙ ነው። የተኛ ሰው እስኪነቃ ድረስ ባጠገቡ የሚከናወነውን ምንም ነገር አያውቅ፣ ሞቷል ማለት ነው። ታዲያ ዳግም ስንቀሰቀስ ከሞትንበት ዓለም ተቀስቅሰናል ማለት ነው። እንቅልፍን ጌታ አላህ ለመቀስቀሳችን ለአኼራ ምሳሌ ያደርገዋል። ምን ይላል አላህ? ሱረቱ ልአንዓም ምዕራፍ 6 ቁጥር 60 ላይ ወሁወ አለዚ የተወፋኩም ቢለይል አለ። እርሱ አላህ ማለት በሌሊት የሚገድላችሁ ጌታ ነው አለ። በምንድን ነው የሚገድለን? በእንቅልፍ አማካኝነት ነው። ሩሃችንን ሲወስደው እንተኛለን፣ እናንቀላፋለን ማለት ነው። ወያዕለሙ ማ ጀራሕቱም ቢነሃር፣ በቀን የሰራችሁትን የለፋችሁትንም የሚያውቅ አምላክ ነው። ሱመ የባዕቱኩም፣ ከዛም በንጋቱ ይቀሰቅሳቸዋል። ፊህ፣ በዛ ውስጥ ሊዩቅዳ አጀሉን ሙሰማ፣ ለእናንተ የወሰነላችሁን አጀል ቀናችሁ ሊፈጽም ማለት ነው። ሱመ ኢለይህ መርጂዑኩም፣ ከዛም ከሞት በኋላ መመለሳችሁ ወደ እሱ ነው ይላል። ሱመ ዩነቢኡኩም ቢማ ኩንቱም ተዕመሉን፣ ከዛም ለእያንዳንዳችሁ ትሰሩት የነበረውን ይነግራችኋል አለ። እንቅልፍ ከሞት በኋላ ለመነሳት ምሳሌ ሆኖ ቀርቧል። አላህ ማታ ላይ እንደሚገድለን በእንቅልፍ ንጋት ላይ እንደሚቀሰቅሰን ካመንን፣ እንደዚሁ ወደ ሙታን ዓለም ስንሄድ እሱ ነው ሩሃችንን የሚወስደው፣ ከመቃብርም የሚቀሰቅሰን ይኸው ጌታ ነው። ሱረቱ ዙመር ቁጥር 42ም ላይ ደግሞታል። በ39ኛ ሱራ ሱረቱ ዙመር አንቀጽ 42 ላይ አላሁ የተወፈለ አንፉሰ ሒነ መውቲሃ ይላል። አላህ እንዲት ነፍስ የሞት ጊዜዋ በሚደርስበት ሰዓት ይገድላታል፣ ነፍሷን ወይም ሩሃን ይወስደዋል። ወለቲ ለም ተሙት አለ፣ ያቺ ያልሞተቿን ነፍስ ደግሞ ፊ መናሚሃ አለ፣ በእንቅልፏ ይገላታል አለ፣ ይወስዳታል። ፈዩምሲኩ ለቲ ቀዳ ዓለይሃ ልመውት፣ ከዛም ሞት የወሰነባትን በዛው ይይዛታል አለ፣ በተኛችበት። ወዩርሲሉ ልኡኽራ፣ ሌላይቷን ሞት ያልወሰነባትን ደግሞ ይለቃታል፣ ይቀሰቅሳታል። ኢላ አጀሊም ሙሰማ፣ እሱ የወሰነላትን ምድራዊ ቆይታዋን እስክታጠናቅቅ ድረስ። ኢነ ፊ ዛሊክ አለ፣ ተመልከቱ፣ በዚህ ውስጥ ምን አለ? ለአያቲን፣ ምልክቶች አሉ። ሊቀውሚ የተፈከሩን፣ ለሚያስተነትኑ ህዝቦች አለ። አላህ በእንቅልፍ የሚገለን ተመልሶ የሚቀሰቅሰን ጌታ ከሆነ እንግዲህ ነገ የውሙል ቂያማም እሱ ነው ይህንን የሚያደርግልን የሚቀሰቅሰን ጌታ። አስሓቡል ካህፍንም ማየት ይቻላል። በዋሻ ውስጥ ለ300 ዓመታት ያህል እንቅልፍ ወስዷቸው፣ ከዛ በኋላ ግን አላህ ሱመ ባዕትናሁም እንዳለው ቀሰቀስናቸው ብሏል አደለ? ልክ እንደዚሁ እኛም ከሞትንበት ዓለም እንቀሰቀሳለን፣ አይቀርም ብለን ነው የምናምነው። ይህ ቅዱስ ቁርአን የሚያስተምረው አራተኛ መንገዱ ነው፣ እንቅልፍን በመጠቀም ማለት ነው። አምስተኛ፣ ያው ከኔ ጋር ናቸው ብዬ ተስፋ አደርጋለሁ። ሌላው አምስተኛ መንገድ ደግሞ ሙታንን ሕያው በማድረግ በተጨባጭ የሞቱ ሰዎችን በመቀስቀሱ አላህ ቂያማ የሚባል ዓለምን ነግሮናል ማለት ነው። በቅዱስ ቁርአን ውስጥ በነቢያት በኩል አላህ ከሞት የቀሰቀሳቸው ሰዎች ነበሩ። ይሄን ምሳሌ አላህ የሚጠቀመው ዳግም መቀስቀስ መኖሩን በመግለጽ ነው። ከዛ መካከል አንዱ ሱረቱል በቀራ ቁጥር 55 እስከ 56 ያለው ሰባዎቹ የሙሳ ዓለይህ ሰላም ህዝቦች ታሪክ። ሙሳ ዓለይህ ሰላምን ከህዝቦቹ ሰባ ሰዎችን መርጦ ነበርና እነዚህ ሰዎች አንተ ጌታህን እያየኸው እያዋራኸው ትመጣለህ፣
እኛም እንዳንተ አላህን ካላየነው ቃሉን ካልሰማነው አናምንልህም ባሉ ጊዜ የተከሰተው ክስተት ምሳሌ መሆን ይችላል። ሱረቱ አልበቀራ 55 እስከ 56 ወኢዝ ቁልቱም ያ ሙሳ ለሙሳ ባላችሁት ጊዜ አስታውሱ አንተ ሙሳ ሆይ ለን ኑእሚነ ለከ ሐታ ነራ አላህ ጀህራ አላህን በግልጽ እስከምናየው ድረስ አናምንልህም ባላችሁ ጊዜ አስታውሱ ፈአኸዘትኩም ሳዒቃ የመብረቅ ጩኸት ይዟችሁ ወዲያውኑ ሞታችሁ ወአንቱም ተንዙሩን የምትመለከቱ ሆናችሁ ثم بعثناكم من بعد موتكم كذام كموتاچو بوحالا قسقسناچو لعلكم تشكرون تامسغنو زندا يلال الله سباوچون سوچ اللهن كلايهنو بستقر بفصوم انامنن بلاو مالتنو بكادو غزي الله اندي موتو ادرغاچو كذا بوحالا قسقساچو كموت بوحالا داغم مقسقس منورو ماسرجا نو هولتنيا مثالي ياغوتو غداي تاريخ بزيو سوره البقره لا يالله ከቁጥር 67 እስከ 73 ማለት ነው። ምንድነው ታሪኩ? አንድ ሰው ዘር አልነበረውም፣ ነገር ግን ያ ወንድሙ ልጅ ነበር ከሱ ጋር አብሮ ይሰራ የነበረው ማለት ነው። ከዛ በኋላ ሀብት ስለነበረው ይህ ልጅ አጎቱን ገድሎ ሀብቱን መውረስ ፈለገና አጎቱን ገደለው። ከዛ በሌሊት ወስዶ ምን አደረገ? በሰው ደጃፍ ላይ አስቀመጠው። በንጋታው ደግሞ አጎቴን ገደሉብኝ ብሎ ማልቀስ ጀመረ ማለት ነው። ከዛ የዚህ አጎት ገዳይ ማን ነው የሚለውን ለማጣራት ነብይ ነኝ ወደሚለው ወደ ሙሳ ሄደን እንጠይቅ ባሉ ጊዜ ሙሳ አለይሂ ሰላም ጌታ አላህን በማናገር አላህ ለምን እንዲያርዱ ጊደርን እንዲያርዱ እንዳዘዛቸው ይነግራቸዋል። ከብዙ ክርክር በኋላ ያርዷታል ላሚቷን። ምን ተከሰተ ወደሚለው ስንሄድ ምን ይላል? فقلنا ضربوه ببعضها الى القطر 73 ላይ በታረደቿ ጊደር በታረደቿ ላም የተወሰነ ስጋ ወሰዱና ሟችን መቱት አላቸው። ሄደው ሟችን ሲመቱት ሟች ተነሳና የገደለኝ የወንድሜ ልጅ ነው ብሎ አጋለጠው ማለት ነው። አላህ ምን አለ? كذلك يحيي الله الموتى ልክ እንደዚሁ አላህ ሙታንን ከመቃብር ዓለም ይቀሰቅሳል። ويريكم آياته ተአምራቶቹንም ያሳያችኋል لعلكم تعقلون ትረዱ ትገነዘቡ ዘንዳ ይላል። ይሄም ሙታን እንደሚነሱ ሁለተኛ ምሳሌ ነው። ሶስተኛው ደግሞ የኢብራሂም አለይሂ ሰላም አዋፋት እዚሁ ሱረቱ አልበቀራ ነው ያለው። ይሄም ቁጥር 260 ላይ ኢብራሂም አለይሂ ሰላም ምን ብሎ ጠየቀ? ወኢዝ ቃለ ኢብራሂም ኢብራሂም ባለ ጊዜ አስታውስ ይላል ረቢ አሪኒ ከይፈ ቱህይል መውታ ጌታዬ አላህ ሆይ ሙታንን እንዴት ሕያው እንደምታደርግ አሳየኝ አለ። ሙታንን እንዴት እንደሚቀሰቅስ ማየት ፈልጓል። ቃለ አወለም ቱእሚን አላመንክም እንዴ ሲለው ጌታችን ቃለ በላ እንዴታ ማመንማ አመኛለሁ ወላኪን ሊጥመኢነ ቀልቢ ነገር ግን ልቤ እንዲረጋጋ ከዒልሙ ልየቂን ወደ ዐይኑ ልየቂን መሸጋገር ፈልጌ ነው አለ። ጥርጥር የለኝም ግን የየቂን ደረጃን ነው የሚጠይቀው። ያው ሁላችንም እንደምናውቀው የቂን ወይም እርግጠኝነት ሶስት ደረጃዎች አይደል ያሉት? የመጀመሪያው ዒልሙ ልየቂን ነው። በእውቀት በመማር የምንደርስበት እርግጠኝነት ዒልሙ ልየቂን ይባላል። ከመማር ከማወቅ በበለጠ መልኩ ደግሞ ሁለተኛው የእርግጠኝነት ደረጃ ዐይኑ ልየቂን ይባላል። በማየት ማረጋገጥ ليس الخبر كالمعاينة ይባላል። የምንሰማው ወሬ እንደምናየው አይደለም። seeing is believing ማየት ማመን ነው ስለሚባል ሄደን በማየት እርግጠኛ እንሆናለን። ሶስተኛውና የመጨረሻው ደግሞ حق اليقين ይባላል። ከማየትም በላይ አለ እርግጠኝነት። ከስሜታችን ከውስጣችን ጋር መዋሃዱ حق اليقين ይባላል። አሁን ለሶስቱ የሚገልጽ ምሳሌ ልስጣችሁ። እህታችሁ ወይ ወንድማችሁ ቤቴ ማራለኝ ብሎ ቢነግራችሁ ስለማይዋሽ ስለምታምኑት እከሌ ቤት ማራለ ብላችሁ ትናገራላችሁ። እንዴት እርግጠኛ ልትሆን ቻልክ ቢባል ስለነገረኝ ስለሰማሁኝ። ይሄ በመስማት በማወቅ የምናገኘው እርግጠኝነት ነው። ይሄ ሰው ደግሞ ኑ ከፈለጋችሁ ላሳያችሁ ብሎ ቤት ወስዶ ማሩን ቢያሳየንስ በአይናችን ብናየውስ አይነ ልየቂን ነው። ይሄ ከቅድሙ እርግጠኝነት የበለጠ ነው ማለት ነው። ከማየት በኋላ ምን አለ ቢባል እንደው ትንሽ ጥርጣሬ ቢከሰትስ? ከሙዝ ጋር ማር መልኩ ስለሚመሳሰል ተቀላቅሎ ከሆነስ ሙዝ ቢሆንስ እንልና ጣታችንን ሰደድ አድርገን ስንቀምሰው ማር መሆኑን ስናቅ አሁን ምን ሆነ? حق اليقين هنا معناته كسميتاتين ጋር
تواهد مالت كذي بهلا يقين يلا لك اندزاو فعلمنا بالجنة والنار علم اليقين يبالال جنة جهنم يبالو عالموش قلو بلن سنة من ارغت انيانن بقران بحديث يغنينو علم اليقينو نجا يوم القيامة دمو وأزلفت الجنة والنار يبالال جنة جهنمم لبالي بيتو چاچو قربوهنو بمتايو غزي يقيام كان عين اليقين يبالال ليه دمو كزاس با الله رحمة جنة سووش جنة قبتو منور سيجمرو كنئما واسي قدسو يجهنم سووش جهنم قبتو قطعتو انسي كمسو حق اليقين هنا اللي مالتم اهون يقين درجة اياجو إبراهيم مزيقا يتايقو متانن نديت انم تاسنسا عصايا نسيل جيتاتشن سيتايقو علام منكم ويسيلو قال بلا انديتا مامن مامن يالو ولكن ليطمئن قلبين يالو نگر گن لبین دی رگا گانو آلا وده مایت نو مشگا گره فلگو يزان نگه تاچن منالو تالا قال فخوذ اربعات من الطير آلا ارات براري وچن ياز آلا وفمي هن من ارات براري وچن ياز انا وده انتا امتاچو فصورهن إليك كذا انتا قامت انا قرار تاچو اراتون وفوچ كذاس ثم جعل على كل جبل منهن جزء بيه قرب تولاي كيان دان دا چو اكال يتوسنن بارتا درغالو لمسالي كاندنيا وف اغرون كاليلانيا وف چنقلات غارا ياندنيا وف چنقلات كاليلانيا وهودو غارا ياسبت اترى مالتنا بارات كوربتا لاي اراتون وفوش يكورا رتنا ياسكمت اتشوال مالتنا ثم دعوهن كزام تراتشو باوتا هلاتشوسم يأتينك سعيا ياندان دو سونتك مجمرا كنبرا وكالو غار يتغط اتما بفتنة ودانت يملس اللهال وعلم أوكالو أن الله عزيز حكيم الله الشنافي تببن ياجيتا مهونون أوكن يالو سلزي الله متانن إياس نسا كياما منورونم يمياسا من جيتان يونو الزيو لاي ليلو أردتن يا مسالي يعوزير أهيان ناسا ونتو عوزير عليه السلام يا الله سلام بسلايون صالح سونو سورة البقرة قطر هلتمتو همسا زتن يلاين لتتكسو عند تاريكال أو كالذي مر على قرية ويم يانن بكتمو وچولا يالفو سو بيت تاريك المت اللهم ويلا الله لي نقران سيفلق إيه سو مانو لميلو جمهور المفسرين عزير عليه السلام نويلال قال أنا يحيي هذه الله بعد موتها مريت انت سنتات كاموتا سيايات الله يحيي مريت كموتا شبهالا انديت هياو يا درقاتا لبلو تقرم بمن ملكونو ميكا سكسات كزام الله براسو لياسا يوفلقو فآماته الله قدلو الله السن راسو مئة عام لأند متوامتي على قويو كاهيو قرا مالتم ثم بعثه كزام كسكسو قال طيكو جيتاتشن كم لبث من أهل جزيني كويهو سيلو قال لبثت يوما أو بعض يوم أنا كويهو تاندن كنو ويم يكنن كفيل نوال جتاتشن كن منالو قال بل لبثت مئة عام أي دلم أنت يكويهو عند متو أمت بتشانوال متو أمت يهل نو تارا لما تو أمت يهل كويه عزير لمن النو ستة يكنن نو ويم يكنن كفيل بلو يملسو لميلو عبد الرحمن بن الجوزي رحمه الله زاد المصير في علم التفسير بميلو كتابات شولاي سيابر الروت من الالو الله عزيرا يقدلو الالو يكنو مجمرع سأهي يوتاج ساعة لاي نبار كمتو أمتات بوهالا سيكا سكسو دقمو سأهي لتقبا أكبابي مكاربيا والاينو بزي محال من يهل جزيان دقويا عزير ماوك اي چلم قدم سيموت سأهي يوتاج ساعة أكبابي مهونو أهون كمتو عمت بوهالا سيكا سكسو دقمو سأهي مقبيو أكبابي مهونون يسأهي موتاتنا مقباتن بچاسلو هون مياوكو نيك ويهو تقننو ويم يكنن كفيلنو بلو تناقر حقيقة علمو ياللوغن جيتا الله زند سلنبر أيد اللم أنت يك ويهو متو عمتنو عالو أهون تكتا تلونجري متو عمتن قويتهجن فانظر إلى طعامك وشرابك لم يتسنالو تمقبا ودنبرو مقب النامتا تتملكت من المالتك ايرا مالو مقب على اللمبة متوامتك بتوسنو كانات بوهلا يكيرا ليشتا قنا الله لمعجيزا منارقا ومتوامت بتقيم تبلاو الناتت اتا ودنبرو مقبه النامتا تتملكت من المتك ايرا نقريل
وانظر إلى حمارك وداهيهم تملكتال ولنجعلك آية للناس أنت اللي سويتش تأمر ملكت أدرق زندنا وإيهن نمسر وانظر إلى العظام ودات أنتو تشوم تملكتال أهي أيتو بس بسالج قنا الله انديت اندم ياسنا السات لياسا يون كيف ننشزها انديت اندم الناس نسات تملكت ثم نكسوها لحما سقانم انديت أدرقن اندم النالبسات تملكت فلما تبين له بما يتم بتجلس اللت جزيل قال أعلم أن الله على كل شيء قدير الله بهل نجر شاي أملاك مهون أو قال له شاي أملاك مهون أو قال له سلزي عزير عليه السلام من الله بمكسكس يبسبس شهيون بماسنسات متانن كمكابر دمياسنسا قال صلنا أمستن يا مسالي موتن ششتو يهدو هزبوش يهم الله مستنيا مسالي سورة البقرة قطر هلت متوار باسوس تلاي ألم تر إلى الذين خرجوا من ديارهم وهم ألوف حذر الموت لال موتن فرتو يششو هزبوش تاريك ودان تالمت اللهم ويلال أقرات شولاي وررشين يتكستون يبالا ويما قريتو اللمورر تلات بتزقات جغزي كموت لما ملت بلو يششو هزبوش تالو يدور دان بتبالش من در نوي بالر ودارات تشي ميتا قناتشو ميلالو موتن ششتو بهدونا ليلا من در بدر رسو قزي فقال لهم الله موتو اللهم من علاتشو موتو بمالت عززاتشو ثم أحياهم كزام هيا ودرقو كسكساتشو إن الله لذو فضل على الناس الله بسوّج لا يشروتا بالا بيتنو ولكن أكثر الناس لا يشكرون نقرقن كسوّج بزوجو إهنن أونتا عير الدم ماله النزين زبوج كموت كسر كساتشو سلزين نانتم نجد تكسر كسر الله شنو بزي بسورة البقرة لا يبتشا أم مستوتشو من دنا تشو مالتنو الله كموت ياسن الساتشو ناتشو متانن بزي ملكو بماسن الساتم كياما يمي بالا على منورون جيتاتشني نجرنالنو إيه أم مستنيا ومسالينا ونجري سدستنيا ليلا كموت بوهلا داقم هيوت منورون مكسكس منورون بمن ملكنا وقرآن يمي استمرو كالن كفوتشنا تروتش بأكلاين على متايت هاتشو كموت وعلى هيوت يلم يمن الكونة يموتو سوي تكسكسو بقيتا الله في تقومو أي مرم يمن الكونة يموتو سويتشنا مع أنه ملكام سريوتشنا كفوتش أكلنا تشو يالن كنياتو متشي على من دم النايت فتيه يقوم ببات على ما يدلج أما نيوتش على أقباب دماتشو يفرسه يفسسه نبرتاچو بكنتو يتورسه كسو بتاچو نو ترقتو ينورو كبراتچو يتدفر فتح يتفابت عالم اندونا هلاچن من نو قالن كهاديانوش با الله مريت لا ينورو الله يسطاچو نايير يتنفسو يا الله رزق يبلو نگرگن الله انكدو يا الله باريوچن اياسق ايوني يالوت تادا مچه نو فتح سنل يوم القيامة كلهم يسرعون واقام يكبل بات عندك أن ممتعت وايكرم لوجيك نوبك إيهك أن يلم مالت كفوتشنا تروتشنا الله بأكل يايا لنده مالت بفتصم الله بأكل يايا يملكام سرينا مدفو سري السوزند أكل عيد اللم يمن الكونة تادا مچينو فتهم ياغنجو يتبدل أكالم يبدلون واقا مچينو مياغنجو بدايم يسرعون واقا مچينو مكبلو قرآن بزيه لوجيك يا ما منورني نقرنا يتوغا بسورة الجاسية قطرها يا عند لي أربع مستنجا وسورة سورة الجاسية قطرها يا عند جتاتشن من إلال أم حسب الذين اجترحوا السيئات إلال إن الزيا هتياتني كتاتفو سووش ياسبا اللوندي إلال يقمتا اللوندي من مهونات شون أن نجعلهم كالذين آمنوا وعملوا الصالحات عندنا النزيه عند امنوتنا ملكام سراوچن اند سرو سوچ ان ادرغاچو زند يگمتالو ويندي سوا امحياهم ومماتهم بهيوت منوراچو مموتاچو اكل سيون عند امنونا ملكام سرا اند سرو سوچ اندناياچو ياسبالو وي سا اما يحكمون يميفردوت فرد مننيا يكفان يلال بفصوم بفصوم بكهدت دا باحتيات عالم سيملالسو ينبرو سوچ اندامنونا ملكام كسر وسوش كار الله زند اكولا دلم زاري بزي بدونيا امانيوش بيتشاكونم كسو بتاچونو بينورم لمنتاچو بزو مسوات النتواغا بيكفلوم
نجا يلفا تاچون وطيت مي كبالو بتكنا اللي كهدي وجم يكهد تاچون واغا يكبالا لنو ميلو قرآن بل إلام سفر الله ناقران سورة القلم كسلاسارات اسك سلاسارات مأراف سلساسمنت كسلاسارات اسك سلاسارات إن للمتقين عند ربهم جنات النعيم بمدراويه وتاچو الله نيفرو تزازون ياكبرو تنكو كان باروج يتقا جنت الله تشاويل أفنجعل المسلمين كالمجرمين مسلموچن اند كهاديان كل نادرغالن اند ما لكم كيف تحكموا لن انت يمتفردوت من الله تشويل أم لكم كتاب فيه تدرسون ويسم تتنانوبت يونه مصحف اللهچو اونت الله يامنن ككهادي غار اكل يا يلم ميل املكاكت يزاچوال ايه بفصوم ليونه ايچلم يتساساته فرد نو امان ككهادي غار اكل ايهونم نو بليلام بوتا الله سيناجر سوره السجده ماراف 32 كانقص 20 اسك كانقص 18 اسك 20 بالو اف من كان مؤمنا الى امان يونه سو كمن كان فاسقا امصنيا وي كهادي اندهونه سو نو اندي لا يستوون ايستكاكلون نو ميلو بفصوم كل يونو ايتشلوم اما الذين امنوا وعملوا الصالحات ان ذا يامنوا ملكام سراوچن يسرو فلهم جنات المأوى لنسو مملشا منوريا جنات اللهچو نزولا كملكام مستنگدو غارا بما كانوا يعملون يسروت بنبرو سرا مكنيات واما الذين فسقوا ان ذا يامصو يكادوت دگمو فمأواهم النار منورياچو جهنم سات نو كلما أرادوا أن يخرجوا منها أعيدوا فيها كسوال موتات باسبو قطر ودوست إما اللسالو وقيل لهم دقمم مبالالو ذوقوا عذاب النار الذي كنتم به تكذبون تستبابلو تبنبرو إساتيه ونوك أمسوت يبالالو أما نيوش بجنت كهاديانوش من دناتشو بجهنم ناتشو بفتصم كلنت بامن النابكادس وبهكل لنور أيش لمبلن نو يم من نامنو الله لكالت لجعوة عالفت أرنم سلزي بملكام سريوش ناب كفوش مهكل منم عينت كلنة عالمنورو ودمني تقومنال كموت بهالا هيوت عال ودميلو أمنت يوسدنال هلوم يسراون واغا يم ياغن يبتي چي دونيها فتحال قوم باتم ما سبات تنيا ليلاو كموت بهالا داغم هيوت منورون موتان اندميكسكسو قدس قران يميسطوا اصنوت مندنو غدايون بمحلا ماصناتو قيامه منورو منم قروت يليلو مهونون بمحلا نو ياصناو رسول صلى الله عليه وسلم بغيتاي املالو بلا نغراچو يالو يتوغا سوره التغابن قطر 7 لاي بمعرف 64 قطر 7 لاي زعم الذين كفروا أن لن يبعثوا أن الزي يكادوا سواج بفتصوم عن نكسكسن بلو موقتوا إلال قول بلاتشو بلا نقرون أن تندم التلو تايد اللم وربي بقيت أيهون ببين بقيت أي ملالو لتبعثن أي والله تبعثن بالله ملالو تكسكس اللاتشو نميل ثم لتنبؤن كزام ينقراتشو هال بما عملتم يسرّاتشو تنيّان دان دوسرا ينّقّراتشو هال وذلك يهتقبار دقمو إلا نانتن كمكابر على مكسكس على الله يسير با الله لاي اجيق بتام قريهونا نقرنو إلا منم كروتي اللومنو بما هاللاي سنانو سورة السبأ قطر سوست من دزيو سلاسارات تنيو سورة انك السوست لاي وقال الذين كفروا ان الزامي كادو سويت شالو لا تأتين الساعة ساعتي توابة في الصمات متعام أتقوى من مالو قل بلا وربي بلاتشو نقرون ننتن دمتلو تايد اللم بقيتاي يهون ببين بلاتشو لتأتينكم تمت ألش تمت أباتشو ألش أتكرم كياما مبالو عالم الغيب يروك أواكي هونو الله تناقروال السو يروك أواكي نو لا يعزب عنه مثقال ذرة في السماوات ولا في الأرض يبنائك بدات يأكلهم كوابي هون بسمايم ونا بمدر كالله كتب في السماي ركم ملا ولا أصغر من ذلك كذي أن نسم ملا ولا أكبر يتلك ملا
إلا في كتاب مبين يانسو متلقون بقلصو مصحف لوح المحفوظ لا يتمزجب بيهون انجي كالله وكت مششق يميطفى سلاليله منم ترطر يلوم انملسالن سورة يونس مقراف 10 قطر 53 ام لا اندزيحو ويستنبئونك احق هو ونتي هيك يا ما يتبالو نجر ونتنا وندي بمالتي تيقوحال قل اي وربي او ونتنا وبجيتاي بالله ملالو بلا نجراتشو انه لحق منم كروت يلو ونتنا وما انتم بمعجزين ان انتم لا الله يمتاكتوت አይደላችሁም ስለዚህ እነዚህ መንገዶች አሁን ያየናቸው ሰባቱ መንገድ ያለ ምንም ጥርጥር ከሞት በኋላ ህይወት እንዳለ በርግጠኝነት የሚናገሩ ናቸው እኛ ማመን አለብን አንዳንድ አሳሳቾች ማሳሳቻ ለነታለል አይገባንም አንድ ጊዜ ይባላል አህመድ ዲዳት ራሂመሁላህ አላህ ማረፊያቸውን ጀነት ያድርገው ተጠየቁ ካዲሙን ብሎ ጠየቃቸው አህመድ ዲዳት እስኪ እንበልና አላቸው በመሳሌ ነው ይሄ ከሞት በኋላ ህይወት የምትሉት ነገር ከፍተኛ ጥናትና ምርምር ሲደረግበት ውሸት ሆኖ ቢገኝ አላቸው ውሸት ሆኖ ቢገኝ ምን ይስማውታል አላቸው ምን ማለቱ ነው እስከዛሬ የለፉለት ነገር ሁሉ በቃ ከንቱ ሆነ ማለት አይደለም ለማለት ነው ጥርጣሬውስ ለመክተት ነው ከሞት በኋላ ህይወት የሚባለው ነገር ውሸት ሆኖ ቢገኝ ኋላ ላይ ምን ይስማውታል ሲላቸው እንዳመጣጡ ምን ብለው መለሱለት ይሄ ቂያማ የተባለው ቀን ከፍተኛ ምርምርና ጥናት ተካሂዶበት እውነት ሆኖ ቢገኝ አንተ ከመደርስብህ የበለጠ ክስረት አይደርስብኝም ማለት አላሁ አክበር ምን ማለት ነው አንተ እንዳልከው ውሸት ሆኖ ቢገኝ አፈር ሁኜ ቀረሁኝ እንጂ ምንም የሆንኩት ነገር የለም እውነት ሆኖ ቢገኝ ግን አንተ ላይ የሚደርሰው ክስረት ጀሃነም እሳት ነው እኔ ግን የጀነት ነኝ ማለት ባጠያየቁ እንዳመጣጡ እውነት ሆኖ ቢገኝ አንተ ላይ ከመደርሰው ክስረት የበለጠ አይደርስብኝም ብለው በሎጂክ አስገቡለት ማለት ነው ልንጠራጠር አይገባንም ቂያማ መኖሩ ላይ ምንም ሸክ የለንም አማኞች ምን ብለው ነበር የሚናገሩት ሱረቱ አለ ኢምራን ቁጥር 9 ማዕራፍ 3 ቁጥር 9 ላይ ربنا انك جامع الناس ليوم لا ريب فيه ነው የሚሉት መምጣቱ ምንም ጥርጥር ለሌለበት ቀን አንተ ባሮችህን ሁሉ ሰዎችን ሁሉ የምትሰበስብ ጌታ ነህ ነው ሱረቱ ኒሳ ቁጥር 87 ነጠቅሰውና በዚሁ ዘጋዋለሁ الله بذي سورة من إلال مقراف عرات قطر سمانية سبات تلاي الله لا إله إلا هو الله كسو بستكر بونت من ملك عملاك إلا ليجمعنكم إلى يوم القيامة لا ريب فيه لمن تعتو من امترطر لغي اللبت لهنا ولكيام كان هلا تشهن ما الله سبس سبات شهال ومن أصدق من الله حديثا بنك قرمك الله بلت ما نو أونتين يعب مالتي زقاوال كجيتات شمبلاي እውነተኛ የለም መከስከሳችን አይቀርም ስለዚህ ለአኺራ ወልተንዙር ነፍሱ ማ ቀደመት ሊገድ ምን እንዳዘጋጀች ለነገር ትመልከት ነው ባስ ወይም መከስከስ ሚለውን በቀላሉ በዛሬው ፕሮግራማችን አይተናል ጌታ አላህ ከፈቀደ ነገ በህይወት በጤና ከተገናኘን ኔቱም መብራቱም ካልተቆረጠ ኢንሻአላህ በተመሳሳይ ሰዓት አልሐያት ባዕደ አልመውት ከሞት በኋላ ያለ ህይወት የሚለውን አራተኛ ክፍል እንመለከታለን ማለት ነው ኢንሻአላህ ከዛ ውጪ አሁንም እህቶች ባካችሁ በአላህ ስም ለምናችሁ ከካፊሮቹ የበለጠ ያስቸገራችሁ ነው እናንተ በመንደነው ያስቸገር ነው ካላችሁ ለነሱ ስድብ ለነሱ ፌዝ ለነሱ ቀልድ መልስ እየሰጣችሁ መልስ ሰጣችሁ ማለት ቀልዳቸውን ስድባቸውን የሚከታተል ሰው እንዳለ ጥቆ ማረጋችሁ ማለት ነው ከዚህ በፊት ብዙ ጊዜ ተነግሯችኋል ትምርት ከሆነ እናንተ የምትፈልጉት ከግራ ወደ ቀኝ ስክሪኑን አዙሩትና በባዶ ቀጥታ ተከታተሉ ተበላችኋል ትምርት ካልፈለጋችሁ እናንተም አትምጡ በቃ ይቅር ካፊሮቹ ካፊር ናቸው እኮ ልክ እኮ ቁርአን እንደሚያስተምረው ያንዳንዱ ንግግርህ ወይ ደግሞ የጻፍከው አላህ ዘንድ ያስጠይቃል የሚባል እምነት የላቸው አኺራ ላይ አይጠየቁም ይሄን የሚከለክል ዲን የላቸውም ለምን እኛን አልመሰሉም ብለን እኮ ማስገደድ የለብንም እንደፈለጉ ይሁኑ ሁሉም ሰው ያው ሶፍት ሲጨመቅ የሚተፋው የሰጡትን ስለሆነ እነሱም የተማሩትን አምጥተው ነው እዚሁም ይተፉት እናንተ ከነሱ ጋር ለምንድን ነው እንዲህ አይነት ተራ ምልልሱስም ትገቡ እናንተ ራሳችሁ አስቸጋሪ ሆናችኋል ካልሆነ ግሩፑን ልቀቁና ውጡ እናንተ ሳይጽፉ ከነሱ ጋር ሳይመላለሱ ለሚያዳምጡ ሰዎች ዲስተርብ አታድርጓቸው ይሄንን ማድረግ እየተቻለ አሁንም አታስቸግሩ አላህ እኛንም ጽናቱን ይስጠን እነሱንም ልብ ይስጣቸው ወደ ሂዳያ ጎዳና ይምራቸው والسلام عليكم ورحمة الله وبركاته